እንደምን አረፈዳችሁ? ሊታወቅ ሊወጣ ካህናቶች እየተዘጋጁ ነው። ያው ስርዓቱን ጠብቀን እንዞራለን። እስከዛ ነው እኔ የምናገረው። ትናንት ትምህርታችን ጀምረን ወንጌላዊ ማቴዎስ ወንጌለ መንግስት እንዳስቀመጠው እንጻፈው በማቴዎስ ወንጌል ምዕራፍ 26 ከቁጥር 16 ላይ ምክ ያለው ይህንን ርስ የመረጥኩት አሁን ብፁዕ አባታችን ስለተናገሩት ገዳሙ በዚህ ገዳም የሚደረጉትን ታምራትና በዕለትም ሆነ በሳምንት በዓመት የሚደረጉ ሪፖርቶችን ለማቅረብ የመደባቸው አባቢ ቅድም ካነበቡት እኔም እንጂ በዚሁ ጉዳይ መከራውን የምቀበል ሰው ብዙ መናገር ባልፈልግም ምቹ ቀን ያልሁት በተለይ ዘንድሮ እኛ ለውጥ ብሎ መምጣቱ ለገዳማችንም ለሁላችንም የተሻለ ነገር ስንጠብቅ፣ ነገር ግን በአሁኑ ሰዓት በደብረ ታቦር አካባቢ እዚህ አሙሲትና ረጎቢያ መሳቢ የተደረገው የወንቅሸት ማጥፋት ስራ የበለጠ የተጠናከረ በመገኘቱ ምቹ ቀን ይሁዳ ጌታን ለማሳዝ ከሊቃነ ካህናት ሂዶ ምን ትፈቱኛላችሁ? ምንድን ነው የምታደርጉልኝ? እኔ አሳልፌ ልስጣችሁ አላቸው። 30 ብር መዘኑለት። ከዚህ በኋላ ብሩ ተቀብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ ለመስጠት ምቹ ቀን ይፈልግ ነበር። ዓመታት ያስቆጠሩ የወንቅሸት ጠላቶች አይሰሩ አያሰሩ እንኳን መስራት ብቆ ይለያላቸው የሀገራቸው ታሪክ የማይቆርጧቸው ቅርስና ጽላት እየሸቁሉ ያሉት ጸረ ሃይማኖቶች፣ ጸረ ሰላሞች ይህን የመሰለ እንከን የለሽ በዱዘር በግሬደር ወይም ደግሞ ከመንግስት ታንበን ከቤተ ክህነት አንሳሳችን ተቀብለን ሳይሆን በራሳችን ቅድና ዓላማ በረሃው ጥሸ በመግባት እንደ አባቶች እንደ ግብረ መንፈስ ቅዱስ እንደ ተክለ ሃይማኖት የሚለውን ዓላማ በመከተል በሚሞት ስጋዬ የማይሞት ስራ በሚያልፍ ሕይወቴ የማያልፍ የማይቀበር ታሪክ ለሀገሬ ለኢትዮጵያ ሕዝብ ለዓለም ሕዝብ ለማስረከብ ጨክኜ በመግባት በአጭር ጊዜ በ15 ዓመት 5 ቤተ ክርስቲያን በአንድ ወረዳ የሰራ ሰው ይጠየቃል ተብሎ አፉን ከፍቶስ መጠየቅ ጥያቄውንስ መቀበል ምን አመጣ? ጥያቄውንስ ማቅረብ ምን አመጣ? በውን ወንቅሸትን የሚጠይቅ ምን የሰራ ሰው የተሻለ ሰርቶ ወደ ወንቅሸትን መጠየቅ ምቹ ቀን ያልሁት ይሁዳ ምቹ ቀን አገኘ። ጌታና ሳሉ ሄሮዳዳ ምቹ ቀን ሆነላት። ሄሮድስ ልደቱን ባከበረ ጊዜ ጠጅና ስጋውን ወይኑን አዘጋጅቶ መሳፍንትና መኳንንቱን ጠርቶ ዘፈን ሲዘፈን የሄሮዳዳ ልጅ ገብታ እንዴት ወረደች? በእርሷ ተደስቶ የምትፈልጊው ሁሉ እሰጥሻለሁ የሚል ቃል ገባላት። በገባላት ቃል ኪዳን መሰረት ከእናቷ ጋር ተማከረች። እናቷን የበረሃው መና የመጥምቀ መለኮት ቅዱስ ዮሐንስ በነገሥታት ፊት መሰክራለሁ አላፍርም እንዳለ ነቢዩ ዳዊት ሄሮድስም ሳይፈራ የወንድምህን ሚስት አግብታ ተሳስታ ፍታት፣ የወንድምህን የጲጥፋራን ሚስት እንድታገባ ክልክል ነው በሕጋችን እያለ ስለወቀሰው ሊያፋታ ይሉ ያለያየ ይሉ በማለት ምድራዊ ክብርን ፈልጋ የዮሐንስን አንገት ለማስቆረጥ ምቹ ቀን ትፈልግ ነበር። አልተሳካላትምና ቀናት ተቆጠሩ። በዚህ እሱን ለመግደል ስትመኝ የሄሮድስ ልደት ሲከበር መሳፍንቱና መኳንንቱ ጠጅ ሲጠጡ ዘፈን ሲነሳ ሰው ከጠጣ ከበላ ለሰው አይራራም፣ ሰው ልክ ከሌለው ለኑሮ ለሰው አይራራም። ምን ልሰጥሽ ትፈልጊያለሽ አላት። ከእናቷ ጋር ተማክራ መንግስቱ መንግስቴ ነው፣ ሀብቱ ሀብቴ ነው፣ ስልጣኑ ስልጣኔ ነው። ነገር ግን እዚህ ሊለየኝ የፈለገ ያ የበረሃ መና ዮሐንስ ነው። የዮሐንስን አንገት በእንግት ተቆ
ቆርጦ ይሰጣይ ብለሽ ቢያወጥ ዳለ ንጉሱ ለሮስ ተናገር በስም በመሳልቱና በመኳንንቱ ፊት ቃል ስለገባ ምንም ዮሐንስ አንገት እንደዋዛ መቆረጥ ባይቻል ምንም ዮሐንስ ክብር እንደዋዛ መንካት ባይቻል ዮሐንስን ለቢጂ ለወደው ክብር ሁሉ ስለሚቀጠቀጥ ስለሚፈራው ምንም ስልጣን ቢኖረው ዮሐንስን እንደዋዛ መንካት አልፈለገም አልቻለም አልነበረ ስለዚህ ነበር አስሮ ጊዜ የሚጠብቅለት ዮሐንስ የታሰረው እንደተያዘ ቢቀጥ እንዲፈለግ ህዝብ ይነሳል ህዝብ ይበሳጫል ህዝብ ይታወቃል ዮሐንስ የሚነካ ሰው አይደለም አብሎኝ አጠጦኝ አልብሶኝ ሹሞኝ ሸልሞኝ አክብሮኝ አላለ ብርሃን አይኖረው ብርሃን ያለለው ከእናቱ ማኅፀን ጀምሮ መንፈስ ቅዱስ የመላበት በኤልያስ መንፈስ የሚጓዝ የአባቶችን ልብ ወደ ልጆች የማይታዘዙትን እንዲታዘዙኝ ለክብሩ ሳይሆን ለመከራ እኔ ለንሳ ውሃ ጠምቃችኋለሁ እያለ የራሱን ማንነት ገልጾ ስለ ጌታ ስለ መድኃኒዓለም ክብር በእሳትና በመንፈስ ያጠምቃችኋል ብሎ እውነትን የሚመሰክር ራሱን አዋርዶ ፈጣሪውን አክብሮ ለጌታ ለኢየሱስ ክርስቶስ እውነትን የሚናገር ስለሆነ እንደዋዛ መቆረጥ መግደል ስላልተቻለ በሮፍኒ በማረሚያ ቤት እንዲቆይ ተደረገ። ሄሮድስ ልደቱ በተከበረ ጊዜ ግን አንገቱ ተቆርጦ በወርቅ ትሰጠኛለች ከመሳፍንቱ ጋር የፈለግሽው ትሰጥሻለሁ ብሎ ቃል ስለገባ ቀኝም ግራም ሌላ አልፈለገም አልቻለም። የዮሐንስ አንገት እንዲቆረጥ ምቹ ቀን ሆነላት። እርሱን የመረጥኩት ምቹ ቀን በተለይ ለምናቸው ከተጀመረ አንስቶ ስገባ መከራ ነው። ገና ስገባም ይገሉሃል። የአያላን ሰፈር ነው። የነፍሰ ገዳይ ቦታ ነው። የሽፍታ ቦታ ነው። ከዚህ ከዛፉ በዚህ በዋሻ ውስጥ በሬ ታርዶ ከአንዱ ዛፍ ወደ አንዱ ዛፍ በጠሮ አረግ ቋንጣው ተሰቅሎ ጠጅ ጠላ ወርዶ የሚጠጣበት ፖሊስ የማይገባበት የመንግስት አካል የማይጠቀጥቀው ማንኛውም ህብረተሰብ የማያጥፍበት አስፈሪ ቦታ ነው። ጥሶት የገባ ይሄ የምታዩት የበረሃው መናኝ ያሁን ባት በዋሻው በተራራው በጅረቱ በሸለቆ ወንድሜ አክስቴ አጎቴ ከመንግስት አካል ድረሱ ሊሳል ብቻዬን ስንዘገዘግበትና ቤጭ ቀጭን እጄ አለቱን እየከሰከፍ ተራራውን እየደረመስ ታሪክ ያስጠመድኩላችሁ እኔ ሆነ። በዚህ ተደስቶ በአካባቢም ወይም በሩቅ ያለሰ በኢትዮጵያዊነቱ እኔ እኮ ምንድና ያለ መጀመር እኔን ለመክሰስ ምክንያት ነው የሚፈልግ ከውጭ ሲኖዶስ ይገናኛል ይላላካል። ይህም ቤተ ክርስቲያን የሚሰራው በእውነቱ ምን አቅም ኖሮት አይደለም፣ ምን ሀብት አግኝቶ ከውጭ ሲኖዶስ እየተደዋወለ ነው ቤተ ክርስቲያን የሚሰራ። እኔ መደቅ መደዋወል ቆርቆርቶ ብፁዕ አባታችን ዛሬ ሲመጡ ነው ያየሁት። ማንን ማለት እኔ ስራ ብቻ ደግሞ ስራ ብቻ ነው ማለት የኢትዮጵያ ህዝብ ማንነት የምተረዳድቅስ ከመንግስት ሙሉ አለት ደሞዝ የማትፈልግ ጥሩ የግቤ ድህነትን ያሸነፍ ታሪክ ያስጠምቁልህ የበረሃ ዳር የለ እንዳብለው የሚመለከታቸው ለፓዝራቁ ለቅዱስ አባታችን ለአቡነ ጳውሎስ እስከ መከሰስ ተነሱ። ከውጭ ሲኖዶስ ግንኙነት አለት ብመረመር ግን እንኳን ግንኙነት አላውቃቸው መሰደዳቸው ላውቃለሁ። ከዛ ልዩ ሲኖዶስ እንዳለ ሁለተኛ ሲኖዶስ እንዳለ ሰማለሁ። ነገር ግን ግንኙነት ለማንም ጊዜም የለኝም። እኔ ከማንም እንደዋወቅ ጊዜ የታመመ የተቸገረ ብቻ ነው ከኔ ሊደው ያለቀሰ እንደኔ የሚያለቅስ ብቻ ነው ከኔ ጋር የሚገባ። እኔ ሌላ ጋር ምን ግንኙነት ከዛ በላይ ግራው እንዳለ መቅም ይታሰርበታል። ሲያስደበድቡ ሲያስሩ ሲያንገላቱን ይሉ አሰልጣኝ ናቸው ተባልኩ። ቅጥፍና ላይተው አረማመዴን ተመልክተው ውስጣዊ ጀግንነቴን አይተው በመንፈሳዊ ወይም በተቀደሰ ዓላማ መዋል ሲችሉ አሰልጣኝ ናቸዋል። ግን ሰውነቴ ንቁ ነው፣ እንደማንኛውም ስጋ ለብሻ ሙሉ ሰው ነኝ። ነገር ግን እኔ ማሰለጥ ነው በጫት በሲዲያ ላይ ብነዘዘውን አይንና ልቦና አይምሮና ልቦና እንጂ ሌላ አሰልጣኝ አይደለም። ለዚህ የሚመለከታቸው ሰዎች
ሰቃዮች ተፋ ሰቃይ ተፎ እንደሆነ እንደምናል አሰልጣኝ ለተፋና ላይ ብራው ይሄ ሁሉ ተብያለ። እግዚአብሔርን አምነን በመስቀል ወንጌል በስቅለት ነው አረሰሰነው ምን ነው እንጂ ባይና በግሎት አይደለም። ጋር የሚኖሩ ሰዎች ገዳይ ተቀጥሮላቸው ባህርዳር ላይ ገዳይ ተቀጥሮላቸው ስሙን እየጠሩ የመንግስት አካላት ከልዩ ዞኑ ጠርተው አቶ ገሌ የትኛዋ ነው ግደል የተባለ መልክስዋን ነው ቀዩዋን ነው ቀዩዋን ነው ግደል የተባለ ብር ተቀበሉ። የእኔ ጋር እኔ ጋር ስለ እኔ ስለመሰከሩ እኔ ጋር መከራ ስለተቀበሉ ገዳይ ተቀጥሮላቸው በትቦ ቋታቸው እኔም አሳስረው በፖለቲካው በምን አሳስረው በእንግሊዝ ለመቀጠት እንዲሉ አጣሙ እንደሆነ አንስተን ማይቻል እኔ ጋር ያለው ለመግደል እኔ ላይ ተከተረው ይሄ ሁሉ የታሰረ ነው። ያ ሁሉ አልፎ አሁን ደግሞ በወጣቶች ጥረት የተገኘው ለውጥ ለውጥ ሸትም አብሮ ለውጥ መሆን ሲገቶ ለውጥ ሸት ፀሐይ ገብቶባት ጨልሞባት ነው ያለ አይችሉም እንጂ ይችላሉ እያልን ማለት ሰው ባህታዊነት የሚያስነግሰኝ ማለት ዓለሙ ይክክ ሲሆን ወለተኛ ሰው ሲገራታ አይደለም ስለኔ ፈረጫቸው አይደለም ፈራቸው መጀመሪያ ይገዳ ማርገባ ማንንም ፈራሶ አይደለም አከብራለሁ ህግን ተጠብቃለሁ ሰው ግን አልፈራ እኔ እዚህ አንድ ችግር መጣው የጠፍቼ ማደም እንዳይመስል ድረቴን ሰጥቼ ነው በደም ታጥቤ መቃብር ነው ለሃይማኖቴ ለኢትዮጵያዊ ለሀገሬ ሀገሬ ኢትዮጵያና ቅድም እሺ በደቡብ ጎንደር የመጣ ሲባል ያው ትግሽ ነበራች በጎጃም የመጣ ሲባል ትግሽ ነበራች በባህር ዳር መጣ ሲባል ትግሽ ነበራች ያው እኔ በውስጤ ፍቅሬ ልጄ በዚህ ውስጥ ገብቼ አላውቅም ነበር። ይህንን ማለትም አልፈልግም። በውስጤ ፍቅሬ እየተቃጠለ በውስጤ የሀገሬ ኢትዮጵያ ፍቅር ሌላ ምን አላማ አለ? ሁሉ አሁንና ደሞዝ እንኳን አልቀበልም እኔ ወይም አንዱ ደጋፊ አንዱ ነጣፊ እንኳን አልሆንም እኔ እውነተኛ እውነት የሰራውን ነው ማልማከበው እውነትም ይሰራባል። እውነት እስካሰራበት አልደግፍም። ከጽድቅ የተለየው ሰው አልደግፍም። ማንነት የለውም። እውነተኛው ሰው ህግን ጠብቆ ለህዝቡ የሚራራ ህዝቡን በስርዓቱ የሚያስተዳድር ከሆነ እደግፈዋል። እና በአሁኑ ሰዓት እንዲሁም የሚገርመው አቢዋርስ ወይም ወንቅሾቴ ብሎ የሚጠራ ሰው ከካቢኔዎችም እንዲሰናበቱ እንዲባረሩ ድራ ላይ የሚደረግ ዛ የሚገርም ጉዳይ ወንጌል ሰው ከተራ ከስተካቢን እየተባለው አረሽኔ እንዴ በራው መነግቴን ኮሌጎ ማንንም ይጥላይ ያደም ህዝቡ ይተባለ እግዚአብሔር ከሌላ ቆን ማንንም አይለካኝ ወጣ ይሁሉ አንድ ድክስክስ የጀመረው ነው። ይሄ ሁሉ የጀመረው አንድ ዝምሪ በሰሬን ደራ በሰሜናዊ ተራ ያለ ከዚህ ደራ ውስጥ ልትወልዱ ያደገ ቀይ ሲጄ ቦተት የሚያጨርበት ምቹ ቀን እንዳልሁት እጅ ሰዓት ተመቻቸለችለትና አንዱን አመሪ አንዱን የኔ እህት ወንድ ወንድ እያደረገ በወንሽ ስራ አብሬዎችን ያስነሳሳል፣ ወዳጆችን ያስነሳሳል፣ ገዳማትን እያስደበደበ እያስጨበጨበ ወንድሸት ጠርቶት የጀግናው ሰፈር የጀግናው ነው መጥናሪያ ወንድ ሸት ማይደፈሩ አሁንም አይደፈሩ ወንድ ሸት ይፈልደ ከሰማይ ላይ ነው ምድር ውስጥ እንዳይጥፈር ወንድ ሸት ላይ ነካ እንደተመኘ ለቀራሚ ወንድ ሸት ላይ ነካ ያዘ መንፈስ ነው ለጋንም ተጽፎ ነው እንዲናቃጀው ምንቹ ቀርም ብቻ ነው ወለታው ግን እኔ አይደለም ብዙ ጊዜ ተንገላታ ነኝ። ጥፋ አባታችን ቅድም አሉ የደብረ ታቦር ህዝብ አለ ወነሺ አንዳሪቱ ምክሪ እስቲ እኔ አሰማው ነበር መጀመሪያ በዚህ ጉዳይ ምንድነው አባ አንስ ያደረጉት እኔ በላቶች እንግዳ ተቀባይ ነው ስለታየኝ እንግዳ ይቀበሉ አይደለም አባ አንስ ለማጥፋት ነው ዘይት ወደ ኤርፖርት የሚዘምቱት እንግዳ ለመቀበል አይደለም፣ ወንጌልን ለማጥፋት አባባሉን ለማጥፋት ነው። ወደ ኤርፖርት የሚገሰጡት ያላወቀ ሰው ግን እንግዳ ሊቀበሉ ይመስላቸዋል። ከባህር ዳር ጊዮርጊስ ብፁዓን አባቶችን ለመቀበል መንገድ ተዘጋብኝ ተመጣ። በተወለድሁባት ሀገር ባህር ዳር የተወለድሁበት ሀገር ነው።
ግራ ወረዳ ማለት ባታ ነው። ኢትዮጵያዊ የሃይማኖትን ምን ይይ ሃይማኖትን ታሪክ ሰርቻ ምንድነው ባዳሩ ከተረበት ደረጃ ተሰንገባ ትራፊኩን ዞር በያየው ምን ያክማሩ የሱስ ወጀራ ሾከ ከለከ የኔ ሶች አይደለም አንተም የምታይ መንገድ ክላስ ተቃለ ተብክሬ ከይ በጊዮርጊስ ንገባ አትከለከለ ይማሩ ያለና ተዋርቆ እንዴ ነው ሲመጣብኝ
ተሰጥቶ በባህር ማለት ሊጠቀለቀ በሽፍታቸው ወደቆ ነው ያሰጠው። ስላልሆነልን ነው ቀን እንዲወጣ ነው የምንረግሰው። እና ምቹ ቀን እንግዲህ ታቦታቱ ተተዘጋጁ እንወጣለን። አሁን ብዙ አባታችንን እንዲሁ ሲያነሳሱት ልጃችን አባብዬ ስላነሳሰው ነው። አይዟችሁ በሕይወቴም ሆነ በሞቴ አኩርቻችሁ ነው የምሞተው። ሰዎችን እንዳንለያይልቅስ አንድነው ጠቃሚና ጎጆን ነው ክፉና በጎን ነው። ብዙ አባታችን ያሉት አሁንም ነው ተናሪ በጣም ለኔም ቢሆን ሰውጭ ሀገር ያሉት ጳጳሳት ብዙ ደጋፊዎች ስላሉ ሁለቱን ሲኖዶስ አንድ ማድረጋቸው አሁንም መደገፍ መንቀፍ የለብኝም ከኔ እውነት ለመናገር ግድግ ነው። ሁለቱ ሲኖዶስ ተለያይቶ ቢሞቱ እንኳ የሚቀበሩበት እንደክብል ሀገር እኮ ይናፍቃል። የትሪያውን ቁርጫ ግርጫ አውስትራሊያ ሌሎች ጣሊያ ኖርዌ ሄጃለሁ። በፍጹም ሁለት ሰነት መቀመጥ አልፈልግም። ይጨንቀኛል የሀገሬ ነገር፣ ይጨንቀኛል የኢትዮጵያ ምድር አፈሩ ራሱ መኖር አልፈልግም። እኔ ውጭ ሀገር መኖር እኔ ስሜት እንደፈለግ ነው የሚሉ ታውቆኛላችሁ። ትግራችሁ በኪሳችሁ ብትዙ በወዳችሁ ብትዙ ትወዳለች። ውጭ ሀገር ሰድን ኤርፖርት ድረስ ነው የወልቅ መስቀል የወልቅ ወኝናቸውን ጥላቸውን ነው የሚቀበሉ። ነገር ግን እኔ እንደ ሀገር የፍጡም የፈለገ መከራ የሚመጣ ከይቻለ ተሰድጄ ማጌጥ አልፈልግም እና መለየት ሳይፈልጉ ሚየው ሀገራቸው እየናፈቃቸው በነበረው ችግር ተለይቶ የኖሩትን አንድ ያደረጉ ዶክተር አብይም በእውነቱ ለእኔም ብዙ ደጋፎች አሉኝ ከተሰደው ከኖሩት እኔን ስደተኛውን ስደትን ስለሚያውቁት መከራን ስለሚያውቁት ለእኔ የሚያለቅሱ በኢንተርኔት በሚዲያ እያዩ የሚሸጡን አገልግሎት ውጭ አገር ነው ስለሚሸጡ እውነትን የሚመሰክሩና መጥተው ማይቶ ያሉኝ እንደ ብፁዕ አባታችን እንደ አቡነ መቃርዮስና ሌሎችም ስላቸውን ስለማጠራኝ ውጭ ሀገር የነበሩ አባሳት ድሮ አላውቃቸው ነበር፣ አሁን ግን እናውቀዎታለን፣ አይዞ ጠንክሩበት ብያኔ ናቸው። ከውስጥ ከሀገር ውስጥ ያሉትን የሚጠብቅልን ተመልሰ ግሉትን ያሉበት ባርክ ነው የሚጠብቅልን ሰ ንግግራችን ምቹ ቀን ደሁን እሸት ሰይጣን ምቹ ቀን ያገኘው መስሎት እሱ እየተንገላታ ነው እንዳልኋችሁ አንድ አቤት ምክሬና እስቴ ወለሽ ባለፈው ሄደው ምንድን ነው የሰሩት አቶ ዮሐንስ በማለት ሄዱ። በበለጋው እንደገና አንበሳሌ ያንበሳሌ ዝኖ ነበር። በሌላው ጊዜ የባህርዳር ዝኖ ነው ምንድን ነው የሰሩት አቶ ዮሐንስ የተጠየቁበት በማለት ባህርዳርም ሄዶ እንደጠየቀ ሰምቻለሁ። የተሰጣቸው መልስ ሰምቻለሁ። ሁሉንም እኔ ሳላይ እኔ ሳልሰማ ሰው ግን መከራ የተቀበለ እኔ ሳልሰማ እንዳቤቶች ነው የስቴት ወደ ሪሳል ሰማ ነው ሳይዎች ይደዋል ሪሳል ሰማ ባህር ዳሮች ይደዋል። አሁን ደግሞ ያለው ውጤት እንጠብቃለን።
የሚያስፈራ የለም አልጨነቅም ታሪክ ተሰርቷል ታሪክ አይሞትም ታሪክ አይቀበርም ደስ ይበላችሁ ይሆን አምላኩ ስለሆነ የዘመርኩኝ አምላኩ ስለሆነ የዘመርኩኝ Yeah.